ሰላም ናይ ሰላም ዩቱብ ቻናል ተኸታተልቲ ኣብ መላእ ዓለም ኩርናዕ ትርከቡ ከመይልኩም ምድለይ ኣነ ሓፍትኩም ዳሕና እግዚአብሔር ይመስገን። ሓደሽቲ ዝኾንኩም ላይክ ሸር ሰብስክራይብ እናገበርኩም እተይ ቤተሰብ ዝኾንኩም ድማ ፍቅርኩም ተግሳፅኩም ኣይግፈለየኒ። ናለማዓንቲ ዘለኩም ድማ ፃሁ ድማ በተለይ ደቂ ኣንስትዮ ኣሕዋትና ብጣዕሚ ትጠቅመክን እየና ጀመረ ክሳብ ጥርሽ ምሳኣነ ፅንሓ። ስምኝማ እህቴ ስምኝማ እህቴ መላእክቱ ላንቺ ነው። በዚህ እብድ ጊዜ ማበድሽ ከንቱ ነው። ምናልባት ዛሬ ላይ በደልሽ ብመችሽ ዛሬ ደግሞ አይቀርም ነገ መልመድሽ። የሚጠቅምሽ ነገር ብቻ አድርጊ። ይልቅ በዚህ ዘመን መጨፈሩን ትተሽ ኸይር ተማሪበት። ይህን የረቀቀ አረፍተ ቴክኖሎጂ አሁኑን አቅበት። መማር ያለብሽ ጊዜሽን ጨርሰሽ እንዲያው በጭፈራ ማመር ማገጥ ቀርቶ ነገ እንዳትለምጂ በሰራሽው ስራ። እነሱ አይጠቅሙሽም ምንም ቆንጆ ብትሆኚ እዩኝ እዩኝ ብትይ በአደባባይ ወጥተሽ ያዩሽ ሰዎች ሁሉ አንቺ ቆንጆዬ ነሽ እያሉ ቢጠሩሽ። ግን የሚያሳዝነው አንድ ቀን አይቀርም አስከሬን መባልሽ። እንዲህ ሙሉ አድርጎ የፈጠረሽ ማነው? እናትሽ አባትሽ ወይስ ወዳጅሽ ነው? አይደለም እህቴ እውነቱ ይህ ነው። ውብ አርጎ የሰራሽ እሱ ኃያሉ ነው። አደራ እንዳትኮሪ እጅሽን እግርሽን ሁሉም ተወስኖ ነው። ምን ሰውነት አለሽ እንዲህ ቆንጆዬ አርጎ ውብ አርጎ የሰራሽ። ማፍረስ ይችላል ማንም የለው ከሳሽ። ሰው መሆኑን ቆርቶ ዝንጀሮስ ቢያደርግሽ ከነገ የማያልፍ ፈራሽ ገላ ይዘሽ። ዛሬ ትጨፍሪ ማደሪያ ላይ ወጥተሽ የሌለ መስሎሽ ነው ሞት የማይመጣብሽ። ሴት ሆይ የትዳር ምርጫሽን ስትመርጪ ብር ያለው ቆንጆ የሆነ ተክለ ሰውነቱ ያማረ ወይም ሀብታም የተማረ ድርቅቅ አድርጎ የሚያኖርሽ ተፈላጊ ይሆናል። አትሳሳቺ። ትዳር በሀብት ብዛት የማትወሰን በመልክ ማማር የማትመካ ድንቅ የህይወት መንገድ ናት። እህቴ ሆይ መልኩ ሳይሆን ቆንጆ ልቡ፣ ቆንጆ የሆነውን ልብሱ ሳይሆን ንጹህ ልቡ፣ ንጹህ የሆነውን የህይወት አጋርሽን ከፈለግሽ የምትወጂውን ወንድ ከማንም ጋር አታወዳድሪ። ሃይማኖት አክባሪና ፈጣሪውን የሚፈራ ባል እንዲሰጥሽ አስተምሪው። በትዳርሽ ደስታ እንዲኖርሽ ከፈለግሽ ህይወትሽን ከማንም ጋር አታወዳድሪ። ባልሽ ማለት የአባትሽ ምትክ ማለት ነው። ተንከባከበው እንጂ አትጨቃጨቂው። ወንድ ባልሽ የደስታ ምንጭ ነው። ከእቅፉ ውስጥ ገብተሽ ሌላ ዓለም ውስጥ የገባሽ እስከሚመስልሽ የሚያስደስትሽ ባልሽ ነው። ያንቺ ባል ላንቺ ውብና ቆንጆ ንጉስሽ ነው። አክብሪው። በደካማ ጎድኑ ገብተሽ አበርቺው። ኃይል ሁኚ አጠንክሪው። ከተሳሳተ አስረጂው። ደስታ ስጪው ብርታት ሁኚው። ያኔ የህይወት ጣዕሙን ታውቂያለሽ እና ለሁላችንም በአምላኩ የሚጸና ወንድ ይስጠን አሜን። ወንዶች ሆይ መልክ ትዳር አይሆንህም። የተስተካከለ ሰውነት ብትሆን አይቃወምም። ያትልቅ መቀመጫዋ ለቤትህ ሶፋ አይሆነውም። ልብ በል ትዳር ማለት የህይወት ጣዕም የምታውቅበት የምትደጋገፍበት በሳል የትምህርትበት አባት የምትሆንበት ከብቸኝነት ወጥተህ ሁለተኛ እናት የምታገኝበት ሀሳብህን የምታጋራ መፍትሄ የምትሰጥህ የህይወት መጣፈጫ ደስታ የምትሰጥህ ሴት ከፈለግክ መልኳን ሳይሆን ከአስተሳሰባ ከአለባበሳ ሳይሆን ከፈጣሪ ፈርነት ልብ ብለህ እያት። በአሁኑ ሰዓት ፈጣሪዋን የምትፈራ ሴት ማግኘት
መታደል ነውና መልኳን ሳይሆን ላንተ ያላት አመለካከት አስብ። ለዘላለም አብሮን የሚኖረው ልባ ላይ ያለው ላንተ ያላት ፍቅር እንጂ መልኳ አይደለም። ወንድሜ ሆይ ለህይወትህ ስኬት ከፈለግህ ዓይንህን ሳይሆን ልብህን ያረፈባት ሴት አግባ። ዓይን ቀልዋጫ ነው ብዙ ያምረዋልና ልብህን አዳምጥ። ያንተ ሚስት ላንተ ብቻ ቆንጆና ውብ ናት። ያንተ ሚስት ላንተ ንግስት ናት። ወንድሜ ሆይ ሚስትህ ከማንም ጋር አታወዳድራት። ራስን ሆኖ መኖር ጥበብ ነው። እንደ ራስ መኖር ብስለት ነው። ህይወትህ ከማንም ጋር አታወዳድር። ትዳርህን እንደ ራስህ ሆነህ ከኖርክ ራስህን ከማንም ጋር ሳይሆን ከእራሷ ጋር ካወዳደርከው በህይወትህ ደስተኛ የምትሆን መልክ ትዳር አይሆንህም። ጎጆን አይቆሙም። ፈጣሪዋን ፈሪ፣ ትዳርዋን አክባሪ፣ ታዛዥ ሚስት ከፈለግክ አንተም ፈጣሪህን ፈሪ ሁን። ፈጣሪ የሚፈራ ፍቅር ያውቃልና። ለሁላችን ፈጣሪው የሚፈራ የተባረከና የተቀደሰ ፍቅርና ትዳር ይስጠን። አሜን። አምላክ ያገናኘው ማንም አይለየውም። አሜን። ስለ ቅዱስ ቃል ባለቤት ልዑል እግዚአብሔር የተከበረ የተመሰገነ ይሁን። ድኹልና ሐቀኛ ፍቅሪ እግዚአብሔር አምላክ ያዕድልና። አሜን። ፈጣሪ ሚስትህን ከግራ ጎን ስለፈጠራት የጀርባ አጥንት እንድትሆን አትፍቀድላት ማለት አይደለም። የሚስትህ ሁኔታ በባሏ ሁኔታ ነው። ለሴት ልጅ ፍቅር ከሰጠሃት በእጥፍ አብዝታ ትሰጥሃለች። በዛው ልክ ደግሞ ክፋትን ከሰጠሃት በእጥፍ አብዝታ መፈጠርህን እንድትጠላ ታደርግሃለች። ሴት ልጅ ፈጣሪ ሲፈጥራት አብዝታ እንጂ ቀንሳ እንድትሰጥ አልፈጠራትም። ለዛም ነው ባል ሆነህ ስትቀርባት አባት የምታደርግህ። አንድ ፍሬ ፈሳሽ ዘር ሰጥተሃት ልጅ አድርጋ ትመልስልሃለች። ሚስቴ ተቀየረች ከማለትህ በፊት ለመቀየሯ ምክንያት እንደሆንክባት አትርሳ። ሴት ልጅ ካንተ በላይ አቅም የተሰጣት ጥበበኛና ብልህ ናት። ያልሰጠሃትን አታመጣም። አስተዋይ ወንድ ምኞቱን በቤቱ ውስጥ ያደርጋል። ሚስቱን በንግስና ወንበር ላይ ያስቀምጣታል እንጂ እንደ ገረድ ስትጋላታ ቆሞ አያይም። የባል ክብር ሚስቱን አክብሮ ባስከበረበት ሁኔታ ይለካል። እርሷ ስለ ባሏ ስለ ልጆቿ ብላ የባል ክብር ሚስቱን አክብሮ ባከበረበት ሁኔታ ይለካል። እርሷ ስለ ባልና ሚስት ልጆች ባል እንቅልፍ እያጣች ለሌት ከልጆች ልቅሶ ጋር እንቅልፍ አጥታ እያደረች ቀን በቤት ውስጥ ስራ ስትንገላታ ስታጥብ ዳይፐር ስትቀይር ከካቸው ስታጸዳ ስትውል አንተ ሶፋህን ለብሰስ ጣትህን የልጆችህ ከካ እንዳይነካህ ተጠንቅቀህ አልቅሰለሽ እያልክ በርጉጥ ቆመህ ከማየት በላይ ለሚስትህ የሚያም ነገር ያለ አይመስለኝም። ሚስትህ አሜን። ስለ ቅዱስ ቃል ባለቤት ልዑል እግዚአብሔር የተመሰገነ የተከበረ ይሁን እና ጽንሖም ስለሰማሁም እግዚአብሔር አምላክ አትጎብርጎን ጸሎት
اسمعكم خالي فيديو كساب نصكم سلام صنحلين لايك شير سبسكرايب كده خزكي ترسعوا عن تيدكم نوايم نسبتكم زخوركم خالي فيديو كساب نصكم سلام صنحلين ناولغو تشاو تشاو كلكم فت